ፀጉሬን መንካት ራሱ ማቆም አቃተኝ በጣም ቆጮ ስለሆነ Hey guys, ናችሁ ወይ እንደናችሁ? ዲቦራ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጣሁ። የዛሬ ቪዲዮ ደግሞ የፀጉር ቪዲዮ ነው። እንደምታዩት እንደዚህ የሚያስቅሰው መስለን መተናል። ሚኪ ማውዝ መስለናል። ቢሆንም ግን ችግር የለም። ይሄንን ሁሉ ለማስተካከል ነው ዛሬ ይሄን ቪዲዮ ማሳያችሁ። የዛሬ ቪዲዮ ለማሳያችሁ አንድ የፀጉር ማድረቂያ ነው። ይሄንን ማድረቂያ እኔም ገና አልተጠቀምኩትም፣ ግን ብዙዎቻችሁ እንደምታውቁት ማለት ነው ለብዙ ጊዜ ተከታተላችሁኝ ከሆነ እኔ ፀጉር ቤት ሄጄ ፀጉሬን አልሰራም። ቤት ውስጥ ነው ሁሉንም ነገር መተኮስንም ሆነ ቁጥጥርም ሆነ ሁሉ ነገር ቤት ውስጥ ነው የምሰራው። በጣም ቴንደር ሄድድ እንደዚህ ጭንቅላቴ በጣም ስለሚያመኝ ሰው ሲነካኝ ቤት ውስጥ ነው ሁሉ ነገር ማረጋው። ስለዚህ ፀጉሬን ስተኩሰው በካክስ ነው የሚባለው፣ በካክስ እንደዚህ ጠቅልዬ ማለት ነው እንደዚህ ፀጉር ቤት እንደሚያደርጉት በቃ እንደ ጥቅልል አድርጌ የፕሮፌሽናል ፀጉር ማድረቂያ አለኝ። ካስኩ እሱ ውስጥ አድርጌው ከዛ በኋላ ነው የምተኩሰው። እሱ ማድረግ ለአንዳንድ ሰው ትንሽ ሊያስቸግረው ይችላል፣ ብዙ ጊዜም ሊፈጅ ይችላል። ማለት ጠቅልሎ ፀጉር ውስጥ እዚህ ካክስ ውስጥ ገብቶ ለማድረግ ፀጉር ቤት እንደሚፈጀው ቢያንስ 2 ሰዓት 3 ሰዓት ይፈጅባችኋል። ከሱ ይልቅ ደግሞ ቀላል ዘዴ ፀጉራችሁን ቤታችሁ ውስጥ ለማድረግ ማለት ነው እንደዚህ ብሩሾች አሉ፣ የኤሌክትሪክ ብሩሾች። በእነሱ እንዲያበጥራችሁ ፀጉራችሁን ያደርቀዋል። አልበለዚያ ደግሞ ያው ብሎ ድራይንግም አለ፣ ግን ብሎ ድራይንጉ ለኔ ፀጉር ለኛ ፀጉር ብዙ አይጠቅም። ፈረንጅ ከሆናችሁና ያው ፀጉራችሁ ሲጀምር ቀጥ ያለ ከሆነ ብሎ ድራይ ስታረጉት ቆንጆ ነው። በአጠቃላይ ለኔ ሰርቶልኝ አያውቅም ብሎ ድራይ የሚደረገው ዘዴ። ሰው ሲያደርግላችሁ ግን ቆንጆ ነው፣ ምክንያቱም እንደዚህ በደንብ እያበጠራችሁ ማድረግ ትችላላችሁ። ግን ደግሞ ሻሉን ብዙ ጊዜ ፀጉሯን ብሎ ድራይ ማድረግ ትችላለች። ስለዚህ ለምን ነው ለሚሰራላችሁ ሰው ይሰራል፣ ለኔ ግን አይሰራልኝም። ስለዚህ ሌላ ዘዴ መፈለግ አለብኝ። እንደነገርኳችሁ የኤሌክትሪክ ብሩሾቹ አንድ ቤት ምን ተጠቀመው አለ፣ እሱ አለ። ከዛ ደግሞ የተሻለ ማለት ነው ዛሬ ማሳያችሁ ለናቹራል ፀጉርም የሚሆን የፀጉር ብሩሽ ነው። ይሄ ወጣ ጊዜ በጣም ብዙ ሰው ሲያወራበት ነበር፣ የመጨረሻ ታዋቂ ነበረ። እንደነገርኳችሁ ለናቹራል ፀጉር ለእንደኛ አይነት ፀጉርም የሚሆን ተብሎ ስለተሰራ በጣም አይጠቅምም ወይ ብዬ አሰብኩኝ። ለምንም ይሄንን አሁን እኔ ገዝቼ ማለት ነው እስቲ ምን ያህል ይሰራል የሚለውን ፀጉሬን ታጥቤው እንደዚህ መጥቻለሁ። ይሄኛውን እንግዲህ አብረን የምንሞክረው። እንደነገርኳችሁ ገና አልተጠቀምኩትም፣ አላየሁትም። እንደምታዩት ይሄንን የመሰለ ብሩሽ ነው። ይሄ እንግዲህ የገዛሁትን ጊዜ ቦክስ ላይ የሚለው ከሆነ እንደ ፕሮፌሽናል ፀጉር ማድረቂያ ነው የሚለው። ከደረቅ ፀጉር ላይ ማድረቅ ትችላላችሁ። ደረቁ ነው ለምሳሌ የደረቀ ፀጉር ላይ ማለት ነው እንደዚህ ቀጥ እንዲልላችሁ እንደ መተኮሻ ነገር ማድረግ ትችላላችሁ። ግን ደግሞ እርጥብ ፀጉር ላይ አሁን እኔ እንደነገርኳችሁ ገና እንደታጠበ ነው፣ እርጥብ ነው ፀጉሬን። ያው ተጠቅሜው መጨረሻ ላይ በደንብ አስተያየቴንም ሰጣችኋለሁ። ስለዚህ ቪዲዮውን ትወዱታላችሁ ብዬ አስባለሁ። ለቻናሌ አዲስ ሰዎች ከሆናችሁ በዛውም ሰብስክራይብ ማድረግ እንዳትረሱ፣ ብዙ እንደዚህ አይነት ቆንጆ ቪዲዮ እንዳያመልጣችሁ። ወደ ነገሩ ተመልሰን ስንመጣ እዚህ ጋር ማለት ነው የተለያዩ የሴቲንግ ነገር አለው። እዚህ ጋር ኦን ታረጉታላችሁ። ከዛ ቀዝቃዛ አለው፣ በቀዝቃዛ ማድረግ ብትፈልጉ ከሆነ። ከዛ ደግሞ መሀከለኛ ሂት አለው። ከዛ ደግሞ ሃይ ሂት አለው። ይሄንን አብርቻ ያየሁትን ጊዜ ማለት ነው ሃይ ሂቱ በጣም ሃይ ስለሆነ እኔ ሎ ላይ አድርጌ ነው መጀመሪያ ፀጉሬ፣ በተለይ እርጥብ የሆነ ፀጉር ላይ ቀጥታ ሂት ስታደርጉ ማለት ነው ፀጉራችሁ ሊቃጠል ይችላል። ስለዚህ በሎ ትንሽ ካደረኩትኝ በኋላ ደረቅ ሲሆን ደግሞ ማለት ነው በሃይ ሂጅ የበለጠ አደርቀዋለሁ። በነገራችን ላይ ይሄንን አይታችሁ መግዛት የምትፈልጉ ሰዎች ካላችሁ ሊንክ ታች አስቀምጥላችኋለሁ። ወልማርት አለ፣ እስከማቆራስ አማዞን ላይ አለ፣ ታርጌትም የተለያዩ ሱቆች አለ። ስለዚህ ቆንጆ ሊንክ ፈልጌ ታች አስቀምጥላችኋለሁ። ዛሬ ነው ፀጉሬን ለማድረቅ የምጠቀመው። እዚህ ጋር ያው ይሄ ማለት የክሪም ኦፍ ኔቸር ሂት ፕሮቴክተር አለኝ። ፀጉሬ ያው ዞሮ ሂት ስለሆነ ማድረግበት እንዳይቃጠል። ከዛ ደግሞ የሊቪንግ ኮንዲሽነር አለኝ። ሊቪንግ ኮንዲሽነሬን በትንሹ አድርጌ ከዛ ደግሞ ሂት ፕሮቴክተሬን አድርጌ ከዛ ደግሞ ፀጉሬን ተኩሷለሁ ማለት ነው። በዛውም ደግሞ ይሄንን የመሰለ ብሩሽ ነው የምጠቀመው። ይሄ የደንማን ብሩሽ አይነት ነው፣ ግን ለየት ያለ ነው። እዚህ ጋር መያዥ የመጨረሻ ይመቻል። የኢቮልቭ የሚባለው ብራንድ ነው። እንደዚህ መያዥ የመጨረሻ ግሪፕ እንዲ ለማድረግ ይመቻል። ከዛ ይሄን ደግሞ እንደዚህ ነቅላችሁ ለማጽዳት ትችላላችሁ። ስለዚህ ይሄንን ብሩሽንም መጀመሪያ ፀጉሬን አበጠሪ፣ ከዛ በኋላ በሱ ማበጠር ጀምራለሁ ማለት ነው። ዛሬ ሐሳቤ ምንድነው ይሄኛውን ፀጉሬን በዚህ በመተኮሻ ውስጥ ተኮስ አሳያችሁና ሌላውን ደግሞ ሂጄ ጨርሼው ተመልሼ መጥቼ ፀጉሬን አሳያችኋለሁ። እንደምታዩት ፀጉሬ አሁን እርጥብ ነው፣ ምንም ፕሮዳክት የለውም። ስለዚህ ሂት ፕሮቴክተሬን እና ሊቪንግ ኮንዲሽነሬን መጀመሪያ አደርጋለሁ። በደንብ ለመስራት እንዲያመቸኝ እዚህ ጋራ ይሄ ሁለት ክፍያ፣ አንዱን ክፍያ ሁለት ቦታ እንደዚህ ከፍያለሁ፣ ሌላውን ከኋላ እንደዚህ አስይዤዋለሁ። ስለዚህ መጀመሪያ የዚህን ኮንዲሽነሪ ማለት ነው ሊቪንግ ኮንዲሽነሪን ትንሽ እንደዚህ በእጅ ወስጄ ይሄንንም ፕሮዳክቶቹን መጠቀማቸውን በሙሉ ታች አደርግላችኋለሁ። ግን ከዚህ በፊት የፀጉር ቱቶሪያል ነገሮች ብዙም ባይሆን ስለሰራውራችሁ እነሱ ቪዲዮ ያያችሁ ሰዎች እዛ ላይ የምጠቀማቸውን ነገር ነው። እኔ ብዙ ጊዜ የምጠቀመው ማለት አዲስ ነገር በየቀኑ በየጊዜው አልቀያየር። ወዶ ነገር ካለ
ሞዶ ነገር ላይ እኔ ስቲክ አድርጌ እሱን ብቻ የምጠቀም ሰው ነገር ነኝ። ግን ደግሞ አዳዲስ ነገር እሞክራለሁ። ለምንም ይሄ ሊቪንግ ኮንዲሽነሪንግ ከስር ጀምሮ በተለይ ጫፍ ጫፉ ላይ ማተኮር እንዳትረሱ። ብዙ ግን ማብዛት አልፈልግም፣ ምክንያቱም በኋላ ፀጉሬን ስተኩሰው እንዲህ ክብድ እንዳይለው ዲፋፋፋ ያለ ፀጉር ነው የምፈልገው። ከዛ እንደነገርኳችሁ ይሄንን የክሪም ኦፍ ኔቸር ሂት ፕሮቴክተሪን፣ ይሄ ለናቹራል ፀጉር ቆንጆ ነው። ያው የክሪም ኦፍ ኔቸር ፕሮዳክቶች በሙሉ። ስለዚህ እሱን ድጋሚ ፀጉሩ ላይ አተኩሬ ጫፍ ላይ እንደሱ ካረኩኝ በኋላ በዚህ በማበጠሬ ትንሽ እንደዚህ አበጥረዋለሁ። በደንብ እዛ ሻወር ውስጥ እንደሆናችሁ ፀጉራችሁን ስታጠቡ ያው በደንብ ዲታንግል ማድረጋችሁን እንዳትረሱ። እሺ እንግዲህ ፀጉሬን እንደዚህ በደንብ ማስፈልገኝን ነገር አድርጌበታል። አሁን እንደማደርገው እንደዚህ ትንሽ የሴክሽን ማድረግ ስለምፈልግ ይሄንን ድጋሚ 2 ቦታ እንደዚህ ከፍለውና መጀመሪያ ይሄኛውን ለማድረግ ሞክራለሁ። ከዛ ደግሞ ከዚህ እየጨመርኩኝ እሄዳለሁ ማለት ነው። ይሄንን የፀጉር ክሊፕ ነበረኝ የት እንደሄደው ግን አላውቅም። እንደነገርኳችሁ ሎው ላይ አድርጌው ነው የምጀምረው። ትንሽ ግን ድምፁ ስለሚጮህ ይሄንን እያበጠርኩኝ አላወራችሁም። መሀል ላይ ቁሜ እንደዛ አስተያየት ልስጣችሁ ብዬ አሰብኩኝ። ምክንያቱም ፀጉሬ በአንድ ጊዜ ደርቋል። ቀረብ አድርጌ አሳያችኋለሁ። ተመልከቱ። እንደምታዩት በአንድ ጊዜ ቀጥ አርጎታል። በደንብ እንደዚህ ደግሞ ልስልስ ያለ ነው። ባሽ እንደዚህ ብሩሾቹን እንደዚህ እልፍ ስታረጉበት ዋው! አያችሁ? ይሄ ውጤት እንግዲህ ገና በ2 ደቂቃ ራሱ አይሞላውም። ትንሽ እንደዚህ ላግላግ አድርጌው ማለት ነው። ለምንም ይሄኛውን እዚህ ጋር አቆምና በደንብ ገና ድርቅ አላለም። ግን ሌላኛውንም ትንሽ ከዚህኛው ትንሽ እየጨመረ አብሬ ያደረኩኝ ሁሉንም አንድ ጊዜ ከዛ መጨረሻ ላይ ደግሞ ድርቅ አረጋቸዋለሁ። እሺ እንግዲህ የመጀመሪያውን ፓርቲን በደንብ አድርቄዋለሁ። በጣም እውነት ለመናገር ውጤቱ አስደንግጦኛል። ምክንያቱም ፀጉሬ ቀጥ ብሎ እንደዚህ እንዲሁ እንደዚህ ሳርጉ ነው እያለ ነው የሚያልፈው። በጣም ቆንጆ ነገር ነው ብዬ አስባለሁ። ለብዙዎቻችን ይገላግላል ብዬ አስባለሁ። አሁን እንግዲህ የቀረኝን ይሄኛውን ሳይድ ማለት ነው ትንሽ ገና ሁለተኛው ፓርቲ ስላለ እሱን ድጋሚ ሞይስቸራይዘሬን ቅባቴን አድርቄው ደግሞ ተመልሼ መጥቼ አሳያችኋለሁ። ያው እስካሁን እንግዲህ በሚዲየም ወይ ደግሞ ሎው ሂት ላይ ብቻ ነው ያደረኩት እና ደግሞ እስቲ ምን ያህል ፀጉሬንም ነቅሎት ይሆን ብዬ ሰግቼ ነበር። ለምን ይሄ ስርስሩ ያለው ማበጠሪያ ማለት ነው በደንብ እንደዚህ እያንዳንዷን ፀጉር እያንዳንዳን ፀጉር እንደዚህ ድርቅ የሚያደርግ ስለሆነ ፀጉር ይነጫል ብዬ አስቤ ነበር። እውነት ለመናገር ቀረብ አድርጌ ላሳያችሁ። ምንም ካሰብኩት በላይ ፀጉሬ ምንም አልተነቀለ ማለት ይቻላል። በጣም ደስ የሚል ፕሮሰስ ነው። ይሄኛውን ሁላችንም እንወደዋለን እና በጣም ለብዙዎቻችን ይጠቅመናል ብዬ አስባለሁ። እንደነገርኳችሁ ይሄንን እስቲ ቆንጆ ከሆነ ለእናንተም ላሳያችሁና ቆንጆም ካልሆነ ደግሞ መጥቼ እንደዚህ ቆንጆ አይደለም ብዬ ልንገራችሁ ብዬ አስቤ ነው። ለምን ሪቪዎች ደግሞ ብዙ ይሄንን ፈልጌ ነበረ። ለዚህ ብቻ የተሰሩ ሪቪዎች ብዙም ያሉትም የሚያምሩ አይደሉ። ለምን እንደዚህ አይነት ቆንጆ ነገር ሳገኘው ለእናንተ መጥቼ ማሳየት ስለሆነ ዩቲዩብ የከፈትኩትኝ ይሄንን ላሳያችሁ ያሰብኩኝ። ከጨረስኩኝ በኋላ ራሱ እንደዚሁ ዝም ብዬ ፀጉሬ እንዲላጋ አድርጌ ለማስያዝ ይሆናል። ግን ደግሞ ከፈለኩኝ ትንሽዬ በመተኮሻይ በፔስትራ ነው እኛ ሀገር የምንለው በመተኮሻይ ትንሽዬ ስርስሩን ነካ ብቻ አርጌው ስርስሩን ጠቅለል ደግሞ አርጌ መልቀቅ ራሱ ይቻላል። በጣም አሪፍ ነገር ነው። ዋው ፀጉር እንዴት እንደዚህ እንዳለሰለሰው በ5 ደቂቃ ማለት ይቻላል። ጌታ ምስክሬ 5 ደቂቃ ራሱ አልፈጀብኝም ይሄንን ውጤት ለማግኘት። እዛ ካክስ ውስጥ ገብቼ 1 ሰዓት ነው ቢያንስ መቀመጠው ይሄንን ውጤት ለማግኘት ማለት ነውና በዚህ ደቂቃ ውስጥ ይሄን ውጤት አገኘው የሚለው እስካሁን ድረስ ማመን አቅቶኛል። እንደነገርኳችሁ እኔም የመጀመሪያ ስለሆነ ስጠቀመው በጣም ደንግጫለሁ። ለምንም ይሄኛውን ስላደረኩትኝ አሁን ጠቅለል አድርጌ ከዚህ ከፊት የዞር ላርጎና የኋላውን ደግሞ ጨርሼ ደግሞ ተመልሼ መጥቼ አሳያችኋለሁ። ምክንያቱም
በጣም የሚገርም ነገር ነው ይሄ። በጣም ቆንጆ ሰርፕራይዝ ነው ያደረገኝ። ለምንም አሁንም ከዚህ ከሊቪንግ ኮንዲሽነሬ በጣም ብዙ ሳላረግ ትንሽ እየወስጄ አርጌ ከዛ ቅባቴ ላርግ። በድጋሚ የምጠቀመው ነገር በሙሉ ታች ስለሚኖር ሳታስቡ ታች ይሄ ኢንፎርሜሽን ቦክሱን ከፍታችሁ ሁሉ ነገር ማግኘት ትችላላችሁ። ጸጉሬ እንዴት ለስላሳ እንደሆነ በዚህ ደቂቃ ውስጥ ማለት ነው ላሳያችሁ። እንደዚህ በድጋሚ ይሄንን ሳይድ እንግዲህ በሙሉ ጨርሻለሁ እንደምታዩት በደንብ። ይሄ ብሎድራ ያርጋችሁ ራሱ ከምታደርቁት የበለጠ ውጤት ነው ብዬ አስባለሁ። ገና ደግሞ ያው አደርቀዋለሁ ሙሉ በሙሉ ከስር ጀምሮ ድርቅ እስኪል ድረስ። ነገር ግን ከስሬ ጀምሮ መድረቁንም አረጋግጫለሁ። ያ ሩቴን ማለት ነው። ይሄ ስሬ በውጤቱ በጣም ደስተኛ ነኝ። ለምንም ይሄኛውንም ሳይድ አደረገውና ተመልሼ ኃይል ላችሁ ይችላል። እሺ እንግዲህ እንደምታዩት ሁለቱንም ሳይድ አድርቄዋለሁ። እውነት ለመናገር ይሄኛው ገና በደንብ ሙሉ በሙሉ አላደረኩትም። 90% ማለት ይችላል ያደረኩትኝ። ስለዚህ 100% እስኪሆን ድረስ ትንሽ ተጨማሪ 5 ደቂቃ አደርቀዋለሁ። በአጠቃላይ እውነት ለመናገር የጸጉራችሁ የምታደርቁበትን ሰዓት ራሱ በጣም ይቆጥባል። ይሄንን ሌላው ቀርቶ በየቀኑ ራሱ ልታደርጉት የምትችሉት ነገር ነው። ማለት ያን ያህል ሰዓት ማይፈጅ ፕሮሰስ ነው። ሙሉን ጸጉሬን ጨርሼ እስቲ የወጣውን ጸጉር አብረን እንመለከት። አሁን ትንሽ ስሩ ትኩስ ስለሆነ ጸጉሬን እንደዚህ ማውጣት አልችልም፣ ግን ጸጉሬን በሙሉ አውጥቼ እስቲ ምን ያህል ነው የነጨው የሚለውንም ማየት ፈልጋለሁ። ምክንያቱም ጸጉራችሁን በጣም የሚነጭ ነገር ከሆነ ለእናንተ ብዙ አይጠቅማችሁም። አስቀድሜ እንደነገርኳችሁ እስከዛሬ ከተጠቀምኳቸው እነዚህ ቡሩሾች የቡሩሽ ማድረቂያዎች በጣም ጭራሽ የማይገናኝ በጣም ቆንጆ ነው። ይሄኛው ነገር ደግሞ በነገራችን ላይ ቀዝቃዛ ነው። ስለዚህ እየተኮሳችሁ ለምሳሌ እንደዚህ ሁለቱን እንደዚህ መያዝ ሰፖርት የምትፈልጉ ከሆነ ማለት ነው ይሄኛው እንደዚህ መያዝ ትችላላችሁ። ራሱ እንደዚህ በደንብ እንደዚህ ለማበጠር ማለት ነው። አንድ እጃችሁ ብቻ ኃይል እንደዚህ የተጫነ እንዳይዳክም የምትፈልጉ ከሆነ ለምንም ይሄን የሚያክል ጸጉር ነው እስካሁን ድረስ ያወጣሁት። ለምን ነገር እኔ ባለኝ ጸጉር ብዛት ከዚህም በላይ ሎዝ ባረግ ማለት ነው። በዚህ ምንም አጭንቀኝም። ግን የትኛውንም ማበጠሪያ ተጠቅማችሁ ስታበጥሩ የምታጡትን ያህል ጸጉር ነው የነጨው ያወለቀው ማለት ያን ያህል አወልቅም። ግን በጣም ደስተኛ ነኝ እኔ። ቀኑ ሙሉ ሳበጥሮ ራሱ መዋል እችላለሁ ሳስበው። ውጤቱ በጣም ደስ ስለሚለው ማለት እንደዚህ ራሱ መለቀቅ ይችላል። ጸጉር እንደዚህ ለቆ መሄድ አይቻልም። እንደነገርኳችሁ ይሄንን ሂጄ ማለት ነው ጸጉሬን በደንብ ካደረኩትኝ በኋላ ተኩሷለሁ። ግን ከተኮስኩትኝ በኋላ ወይ ደግሞ አሁንም ቢሆን እንደዚህ አይነት ለጸጉሬ ሻይን ለመስጠት ይሄንን ቅባት አደርጋለሁ። ይሄንንም ከዚህ በፊት አሳይቻችኋለሁ፣ ነገር ግን ሊንክ ማርጌታች አስቀምጥላችኋለሁ። በጣም የምወደው እንደዚህ ሻይን ባንድ ጊዜ ይታያችኋል። ጸጉራችሁን ሻይን ሳይጎዳው ምን ሳይለው በቃ የሚሰጥ ጤነኛ ሽታው ደግሞ በጣም ነው የምወደው። የዚህ ነገር ሁሌ እንደምጠቀመው ነግሬያቸዋለሁ ከዚህ በፊት። ስለዚህ እሱን እንደዚህ ቀባ አድርጌ የጸጉሬን ወዙን ማለት ነው መልስበታለሁ። አሁን ባለበት ሁኔታ ግን እንደዚህ ጸጉራችሁን ራሱ ያላችሁ ምልጥ አርጋችሁ ማስያዝ ትችላላችሁ። ሹሩባ መስራት ትችላላችሁ። አንደኛ ነገር ነው። ቀረብ አድርጌ ላሳያችሁ፣ ተመልከቱ። ይሄንን በዚህ ደቂቃ ውስጥ እንደዚህ ደረቅ ጸጉር አገኘው ማለቱ ለኔ ማይታመን ነገር ነው። ይሄ ማበጠሪያው ስራ ማለት ነው ጸጉራችሁ ማድረቅ ነው፣ የመተኮስ አይደለም። ስለዚህ ካሁን በኋላ ነው የምትተኩሱት። ስለዚህ ውጤታችሁ እንደዚህ ጸጉራችሁ ድርቅ ብሎ ስታዩ ማለት ነው ቀጥ ኳላለ ምናምን እንዳትሉ። አሁን ደግሞ ቀጣዩ ስቴፓችሁ የሚሆነው ማለት ነው በደንብ እንደዚህ ካደረቃችሁ በኋላ ጸጉራችሁን መተኮስ ነው። ለዛ ደግሞ ለስሙ ማለት ነው ይሄ ጸጉር ማድረቂያ ማበጠሪያ ነው። በጣም አንደኛ ስራ የሚሰራ ነገር ነው። በድጋሚ ይሄ የሬቭሎን ፕሮዳክት ነው። ታች ግን ሊንክ አረግላችኋለሁ። እናንተም ተጠቅማችሁ ትወዱታላችሁና ለእናንተም ጊዜያችሁን ሴቭ ያደርጋል፣ ጸጉራችሁን ደግሞ ይረዳችኋል ብዬ ተስፋ አረጋለሁ። ዛሬ ያው ጸጉሬን ስታኩስ ምናምን አላሳያችሁም፣ ምክንያቱም የቪዲዮው ነጥብ ይሄን ጸጉር ማድረቂያ አብረን እንመልከተው የሚል ስለሆነ እኔ ሂጄ ጸጉሬን በተኩስ ሆነ ተኩሽው አለበለዚያ ደግሞ እንደዚህ ብጥር አድርጌ አስይዤው ማረጎን አረጋለሁ ማለት ነው። ቪዲዮውን ወዳችሁታል ብዬ ተስፋ አረጋለሁ። ከወደዳችሁት ላይክ ስጡት። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። ሌላ ምንድነው ኢንስታግራም ላይ መጣችሁ ተከታተሉኝ። እንደዚህ ሌላ እኔ ሞክሬ ላሳያችሁ የምትፈልጉት የፕሮዳክት አይነት ነገር ካለ ማለት ነው ንገሩኝና እንደዚህ ሞክሬ ያሳያችኋለሁ። ይሄኛውን ማንም ሰው ነግሮኝ አይደለም ራሴ ለኔ ስለሚያስፈልገኝ ማለት ነው ለመሞከር የገዛሁት ነገር ነው። ስለዚህ እንደዚህ ግን እናንተ ማየት የምትፈልጉት ካለ ታች ኮሜንት ላይ ልትነግሩኝ ትችላላችሁ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። እዚህ ጋር ዲቦራ ነኝ።